ልንለዋ ከፍተኛ ልፋ ተመስገን ልፋ ተደናቂ ልፋ ዛሬ ተገለጸ ተገለጸ። ግብቱ የነቢያትን የሐዋርያትን የጻድቃን እናት በመውለዳቸው ትልቅ ባላል ጻድቃን ለቅዱሳን አያት እናያት በመሆናቸው ደስታ ነው። ሀና ግን አምላክን የምትወድ የአምላክን እናት ወላለችና ልድናዋ ከፍተኝነቷ ከሁሉ በላይ ሆና ዛሬ ተገለጠ። ቁስራ ተጠወለ እግዚአብሔር ብርሃን ያለ ክርስቶስ ከእሷ ልጅ የልጅ ልጅ ሆኖ ተጸንሶ ተወልዷልና ለአምላክነቱ አያት እሚታ ተብላለችና ያና ታላቅነቷ ዛሬ ተገለጠ። የሚናወት ነው ይህን ከሰማን ወደ መቱ ትምህርት ይገባለን። ተዳዊት መዝሙር ጠቅሸው እንዲህ ተነሳውት በጉኘት አካል ስለገባ በችግር ጊዜ በጭቅ ጊዜ የተሳቱተን ስለት ጀወላን ትገባለው ብላ ተናገሮ ስካቤት በመሩ ስሳምስት አስራ ስድስት ከአስራ አምስት እንዳለው ለራስላ ቁጥር ነው። ምንድን ነው ይሄ ስህተት? ከሚመጣ ስህተት ማለት ምን ማለት ነው? ወደ ቤታቴ ከሚሄድበት ስህተት ማለት ምን ማለት ነው? መሳል ማለት መውበዋል ማለት ነው። መውበዋል ይሄ ምታረግልኝ ይላል ምታለ ስህተት የሚሰጥ ለበትጉ ይቀርማል። አንዳንድ ሰዎች ቢሆንም ባይሆንም ዛሬ ስዬ ባያደርገው እግዚአብሔር ወይም በዚሁ እንደሞ ከዚህ በደንብ ሌላ ሊያደርገኝ ስለሚችል አመጥቸው ዝለም ዝለም ስለማይ እከፍላለሁ ወይም ይከፍላሉ መካ ነው። ከስ እያለው ከሳሉ ለምኑ ጸልዩ እፈጽምላችኋለሁ ካለ መዝጊያና ቋንቋ እንደሚከፈትለት ለለመነ እንደሚሰጠው ለፈለገ እንደሚያገኝ ተናግሯ በመለኩ ተቃሉ አይዋሽም። ስለዚህ የባህል መሰረት ባይሰጠኝ ያልተጠበቅ ምክንያት ይኖራል ወይም የባልጠበቁት በደላሉ የሚተካው ይችላል ብለው ቢሆን ባይሆን ብለው ይሰማሉ። ለነገሩ ግን ስህተት ማለት ሲፈጥ ሚኒስትር ተይፈጥ የሚቀር አይነት ስህተት ብዙ ጊዜ በሙሉ ይችላል ነበር ሰው ፍቃዱ አንድ ነገር እንዲደረግለት እንዲፈጸምለት ለእግዚአብሔር የሚሰራው ስህተት ነው። ያዕቆብ ከኤሳው ጋር ለምሳሌ ከኤሳው ጋር በነበረው ችግር ከማህፀን ጀምሮ ይጣሉ ነበረ። ከተወለደም በኋላ ብዙ የመግዛት ሀቅ መሄድ ጊዜ አይበቃልም። ብዙ ሁለቱ እያጣላ አደረግ ነበረ። እግዚአብሔር ኤሳው ጠላው ያዕቆብ ወደም ሳለ የርቃለ የእግዚአብሔር ፈቃድ እንዳይሰጥ ነበረ። የእመቤታችን ድንግል ማርያም ዘሯ የሚቆጠረው ለያዕቆብ ስለነበረ ኤሳው ግን ምናምን ስለሆነና ዘሩ ተበላሽ ስለሆነ እግዚአብሔር ያዕቆብን በላ። ቢሆንም ያኛው በዚህ አይነት ስለማይመራ የሚያውቁ ነገር ስለሌለ ያለ ነገር ስራ ስለሚሰራ ወንድሙ ይሰራዋል እና ከሱ ጋር ሌሎ ሎዛ በምትባል አካባቢ ሌሎ አመላኬ በደና የመለስከኝ እንደሆነ ይህን ያደረክን ይህ እንደሆነ እንዶላ ስህተት እያለ ብሎ ስህተቱ ተመስሞለት ስህተት ሳልባትን እንዶላ ትባለው ሐውልት ተብሎ ዘይት አፍሶባት እቺ ስለቴ ስህተት ተሳልባት ስለቴ የሚፈጸም የተፈጸባት ዘይት ቤተክርስቲያን ቤተክርስቲያን ይህን የእግዚአብሔር ቤት ናት። በዚች የእግዚአብሔር ቤት ይታነጻሉ የቤተክርስቲያን ትንታዊ ተስፋ ከሆነውን ሐውልት ተክሎባት መቷል። ተስሎ ተመስሞለታል። የስህተት አይነት ብዙ እንደሆነ በዘሌዋውያን 29 ማለት 27 ቁጥር 19 መመለስ ይችላላችሁ። ነጥብ የሚያግዙ እንኳን ስህተት ከመጽሐፍ ውስጥ ምን እንዳለ አሁን ጠቁማችሁ ያላራ እስራኤል ከከናናዊ ጋር በተጣላ ጊዜ ድል ነስቼ የተመለስኩ እንደሆነ ስህተት የምትባለ ብሎ በዘቡር በዘሌዋውያን 27 በዘቡር 21 ከቁጥር ስከቱ ድረስ ተስሎ የተፈጠለ በጦርነት ጊዜ በጦርነት ባላራ በጦርነት ጊዜ ያ
ወንድሙና አው ወንድሙ አጠገብ ያለ ስብር ይሄ ደግሞ በጦርነት ይሄ በእግዚአብሔር ስም ድንስት አገሌ ለታ አውጣው እንደሆነ ብሎ ይሳሉን እንደተበደሉ ዮፕታይ ባልደሞ እንደዱ ከታላቁ ጋር ገጥሞ ሊገጥም በሚሄድበት ጊዜ አምስት ነጥቦች አቀረበ ከነዚህ እነዚህ እነዚህ እግዚአብሔር ድንስት አገሌ ለታ ተመለሱ እንደሆነ በመጀመሪያ ከበረው ማገኘው ሰው ማለት ይዘገለ ተሰዋና ነው እንዳ አጥሩን ለተው ዝዝር ራሱ ወጣው ይችላል እንደ ተሳለ እሱ የተበደው አንድ በጋለ ልክ እንደሰው ያለ ማለት ነው የቱን ቆጥ ወይ መላበለ በቁም ድምጽ ሰምቶ ልጆነ የሱ አስተር ምን ይደረ በደለና ሲሄድ ተበሩን ይጠብቀ በቁ ስለሆነ ያም ቁጥ ስለሆነ እሱ ያርጋል ብሎ ተበሩ ሳይተረ ሳይማን ሳይበር ስም ሳይወጣ ዝሙሩ በልፍኖ እንደመጣው ድረስቼ ደስ ብሎ የተመጣው ከበሩ በመጀመሪያ የሚቀበለኝ እሰማላለሁ እንደጠበቀው አለ አንድ ትውልዱ ጠበቀች ተውሎ እየመታች አባት እንኳን ለመምጣትና ከበሩ ጠበቀች እዚህ አወይ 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 ባለቀስ ምን አባት ስለት የሚነበረ አንተበሽ አይሉ አጥራ አደግ ስለተፈጸ ስለተፈጸ ስለዚህ ለነገ ተወስተኝ ያለው በተራው ወጥቶልጂ ተወደኝ ትራስ ለንግልነ እንግዳ ያለች ስለዚህ ለነገ አመጣ ነው ፓት ስለመጥቶ አረብ ስለመጥቶ አረብ ሽልማ ሁለት ተወስተኝ እንደዚህ ሳት ለዛበቃ እዛ ተሰመጣ ሰውቷል ስለት ምን ያጥቀነ ከሁሉ ጋር እንደምልት እሷ ማተቆዳች እሷ ማተቆዳ ይሄን ያህል ስለት ይበል ሌላው ደግሞ በተባለ ምንድን ነው ሰው ማለት ስለት ግን ብዙ ሰው በስለት ነው ማለት ውድ የሆኑ እየበከሩ ናቸው በስለት ነው ያገኛሉ ይወራሉ ደግሞ በስለት እንደተገኙ ሁሉ ምን ስለቱ አበቃለ ከጀር ሀገር ይስራኝ እግዚአብሔር ደስ የሚያሰኝ ስለት አይደል ስለሆነ ስለው ተሰማል እኔ ላይ ማለት ስለት እንዴ ዝም ብሎ እኔ ላይ ማለት ስለት እኛ ወድን ምን ስለው የኛ ማለት ቢወስ ልጅ እንጂ ለእግዚአብሔር ይሁን ለእንሳን ደግሞ መንፈሳዊ ይሁን ለህዲት ደም አለን ስለማለት ስለታችን ባሉ እንደው ተሰሩለ ታበታለ ባሉን ቢሻል ነበር የምንለው ሰው ወሎኛ እነሱ ስለታቸው ሁለት ያለ በሰጠ ከሰጣይ አንተ እኛ አንተ ይታለፍ ወገን የሚያገለግል አባት ታቱ አለም የሚመረጥ ቅዱስ ልጅ እንደው ማለት ነው አጥቶ ቆጥሮ ያላ ካለ ነው ወንዶ ሽፋን ዳራ ቆጣ ፈጣ ሰፋ ካልሰ አይልልም ሽፋን እንደምባባ ወንድ ወንድነት ነው የቤተ ክርስቲያን አገልጋይ ይሁን እያሉ ስለሚወዷቸው ይህም ከሆነ ግን እንዲያዩት እንደማንወድ ከሆነ ግን ማህጠራችን ይዘጋል እንግዲህ ሰባ ድግግል ሰው ተጥሮ ስለሚወዱት ልጅ ሲናገር ይከብቱ ህዝብ ንግንደው ተሳደበ ተሳዳደው ሄድ ቃል ይናገራል ይባላል ምን ለማለት ነው ዋው ይሄ ይገለል ሙት ዛሬ
ያላቸው ወንጀላችን እምንረዳቸው እንዲያችን ከበለ መስከረም ወጥ ይያለም ተጠቃሽ አው እንደኒ ከመውለድ የምትወልድ ናታ ተጠቃሽ የሚረገም የሚረገም አው ጦርነት ይነሳበት እምያንስ ይደረግ እንኳን ለሞ የለንደን ይባው ወደ ወንድ እንዲያይቱ እንዲወጥ ይወጥ ማለት እንዲዘጋ ፈለ ይባል ወደ ሻለ ደራስ ስለዚህ ሳው የመሰለ መንጋት አው ስለ በዘጋለ 23 23 23 ምሳሌ 20 25 45 45 ነው ኮረ ስለ አላማችሁ ላትስሙ ላትተዱ አትስማሙ ይላል